እኔ ይበልጣለሁ የሚል የተረኝነት እሳቢ አሁንም ካለ እመነኝ እንጠፋፋለን እንጂ የማንም ብሔር ጎልቶ በኢትዮጵያ ላይ ወጣም። ለኢትዮጵያ የኢኮኖሚ እድገት ፒራል ወይም ምሰሶ የሆነው ጉራጌ ነው። ጉራጌ የሌለበት ንግድ ውጤታማ አይሆንም። መንግስት ብዙ ሺ ሌትር ዘይቶች መካዘን ውስጥ ተገኙ ለህዝቡ የሚከፋፈል መቼ ነው? ይሄን የሚያረጉት አንዳንድ ስግብግብ ነጋዴ ከሙሰኛ ባለስልጣናት ጋር በመቀናጀት ነው። መጽሐፍ ቅዱስ ብቻ ስሟ እየተወሳ ይኖራል፣ እኛ ግን ለዘላለሞች እንጠፋለን። ኢትዮጵያን ከከፍቷ ከማሟ ዝቅ ማድረግ፣ ይሄ የታሪክ አደራን ወደ ጎን መተው፣ አባቶች ለዚች ሀገር የቆሰሉላትን የሞቱላትን መስዋዕትነት መዘንጋት ነው። ለኢትዮጵያ ህዝብ የሰጠነው ሀብተ ጊዮርጊስ ዲነግዴ፣ ደጃዝማች ባልቻ ሳፉ፣ በቀለ ወያ፣ ራስ ደስታ ዳምጠው የጉራጌ ማህፀን ያፈራቻቸው ጀግኖች ናቸው። ያን ዘመን ያን ግፍ ይቅርታ አድርገህለት እኮ ነው ዛሬ መሪ የምትለው። ስለዚህ የኢትዮጵያ ህዝብ የቱን ያህል በደል ብትበድለው ይቅር የሚል ልቦን አለው። 100 ብር ማትረፍ ካለብን እስኪ ለጊዜው 25 ብር ብቻ እናትርፍ። እንደዚህ ከሆነ ግን ትልቋን ኢትዮጵያ እናሻግራታለን። ሁላችንም ኢትዮጵያዎች አምጠን የምንወልደው የነፃነት ቀን መፍጠር መቻል አለብን። አሁን ይህ ልባት ባለመፈታቱ አሁን በቅርብ እንኳን የጉራጌ ዞን የማንነት ጥያቄ አነሳ። ከላይ ያሉት ባለስልጣኖች ጉዳዩን አፍነው ይህን የአስተዳደርና የወሰን ማንነት ኮሚሽን ሽባ አደረጉት። ስለዚህ እባካችሁ ነጋዴዎች፣ ይህን ጊዜ ተጋግዘን እንለፈው። ልክ እሱም እንደ ኢትዮጵያ ሀገረ መንግስት ዋጋን ላልከፈለ እንደ መጤ የሚታይበት አግባብ ማለቅ አለበት። አስምሬ መናገር የምፈልገው ነገር ምንድን ነው? ሀገር ያለ ህዝብ ባዶ ነች። ስለዚህ እስካሁን ካወራናቸው አንጻር አሁን ደግሞ በቅርቡ የወሰንና የማንነት አስመላሽ ኮሚሽን ውጤት ባላመጣበት ሂደት አሁን በተቋቋመው የእርቀ ሰላም የምክክር ኮሚሽን ውጤት መጠበቅ ሞኝነት አይሆንም ወይ የሚሉ የፖለቲካ አንዳንድ ወሬዎች እየተወሩ ነው እና እስቲ እናወርተን ደግሞ እናጠቃል። በጣም ጥሩ። እንግዲህ የአስተዳደር ወሰን ማንነት ኮሚሽን በአዋጅ ቁጥር 1102 ህዝባር 2011 በኢትዮጵያ የተወካዮች ምክር ቤት ሲጸድቅ አንድ ተቃውሞ በአንድ ድምፅ ታቅቦና በሙሉ ድምፅ ነው የጸደቀ። አሁን ይህን የአስተዳደር ወሰንና የማንነት ኮሚሽን እንዲመሰረት ፍቃደኝነት የተወሰደው ከህገ መንግስቱ ነው። ህገ መንግስቱ እንግዲህ የተለያዩ ህጎችና ድንጋጌዎች እንዲወጡ ህግ ወይም ስልጣን ይሰጣል። እነዚህ ህግና ድንጋጌዎች ስልጣን ሲወጡ ግን ተጠሪነታቸውን ማዕከል ያደረገ ሌላ የህግ ስርዓት ይነደፋል። ለምሳሌ አላማው ምንድን ነው? ይሄ የአስተዳደር ወሰንና የማንነት ኮሚሽን አላማው ምንድን ነው? በኢትዮጵያ ለበርካታ ዓመታት ጥያቄና ልባት ያላገኙ የድንበር የማንነት ጥያቄዎችን መርምሮ የተረጋጋች ኢትዮጵያን መፍጠር ነው። እንግዲህ እነዚህ የማንነት ወሰንን አስመላሽ ኮሚሽን ስልጣኑን ከህገ መንግስቱ ተረክቦ መሰረታዊ ስራዎችን ሲያደርግ ተጠሪነቱ ግን ለማን ነው? ለማን ያደረጉት? ለስራ አስፈጻሚውና ለፌዴሬሽን ምክር ቤቱ ነው ያደረጉት። እንግዲህ የፌዴሬሽን ምክር ቤት አንዱ ስልጣንና ተግባር ኃላፊነት ምንድነው? በክልሎች መካከል የሚደረጉ ግጭቶችና እልባቶችን መፍታት ነው። አሁን የፌዴሬሽን ምክር ቤት ከዘር ዘውግ ፖለቲካ ነፃ ባልወጣበት የኢትዮጵያ አስፈጻሚ አካላት የምንላቸው አሁንም እነዚህ ከዘር ዘውግ ነፃ ባልወጡበት አካል የማንነት አስመላሽ ኮሚቴ ችግር አለ ተብሎ ችግሩ ሪቲፋይ ተደርጎ በውሳኔ እንዲሰጥና ውሳኔ እንዲደረግበት ቢሰጥም ከላይ ያሉት ባለስልጣኖች ጉዳዩን አፍነው ይህን የአስተዳደርና የወሰን ማንነት ኮሚሽን ሽባ አደረጉት። ብዙ ብር ወጥቷል ለዚህ ኮሚሽን። እንግዲህ ኮሚሽኑ ምንድን ነው? 11 ዝርዝር አንቀጾችን ይዞ ነው ወደ ስራ የገባው። አንደኛ አስተዳደራዊ ወሰኖችን ያካላል፣ ራስን በራስ ያስተዳድራል፣ የማንነት ጥያቄዎችን በጥናት ላይ ተመርኩዞ በብሔር ብሔረሰቦች መካከል የሚነሱ የማንነት ጉዳዮችን ከፍተኛ የሆነ እልባት ይሰጣል። አሁን ይህ እልባት ባለመፈታቱ አሁን በቅርብ እንኳን የጉራጌ ዞን የማንነት ጥያቄ አነሳ።
በሚገርም ሁኔታ እንግዲህ አንዳንዴ ምንድነው ይሄ የዘውግ ፖለቲካ ሂዶ ሂዶ ሚከተን ምንድነው ኢትዮጵያ የማትወጣው ማነቆ ውስጥ ይከተናል። ለምሳሌ አሁን የጉራጌ ህዝብ ምን አለ? የጸረ ኢትዮጵያ አቋም ያቀነቀነ አሁን በመብቱ ይያደረ ይሄ የደቡብ ፍርድ ሲሰጠው ምንድነው የጉራጌ ዞን እንደ ኢትዮጵያ በታሪክ ኑባሪያችን ለሀገር ፒላር የሆኑ የሀገር ባለውለታችን ለኢትዮጵያ ዝብ የሰጠነው ሀብተ ጊዮርጊስ ዲነግዴ ደጃዝማች ባልቻ ሳፉ በቀለ ወያ ራስ ደስታ ዳምጠው የጉራጌ ማህፀን ያፈራቻቸው ጀግኖች ናቸው። እነዚህን ጀግኖች ተረስተው ልክ ጉራጌ ልክ እንደ ሶስተኛ ዜጋ የታየ ልክ በግሪን ካርድ እንደሚኖር የታየ ልባቱ ነቴዲ አፍሮንም መጥቀስ እንችላለን። አዎ ሳይፈታለት ለምሳሌ ምንድነው ያነሳው የጉራጌ ዞናው አንደኛ ህገ መንግስቱ እንዲሻሻል እኔም እንደ ኢትዮጵያ አንድ አካል ነኝ ብሎ ህገ መንግስቱ እንዲሻሻል ጠየቀ። ሁለተኛው ትልቁን ምንድነው ራስን በራስ የማስተዳደር መብት ጉራጌ ክልል መሆን አለብኛል ህገ መንግስቱ ይፈቅድለታል መብቱ ነው። ሶስተኛ ደግሞ ከዞኖች የሚኖሩ ጉራጌዎች ልክ እንደመጠ የታዩ ጉራጌ ሌባ ጉራጌ አጥባባሪ የተባለ ልክ እሱም እንደ ኢትዮጵያ ሀገረ መንግስት ዋጋ እንዳልከፈለ እንደመጠ የሚታይበት አግባብ ማነቅ አለበት የሚል ሐሳቤ ሌላ ፍትሃዊ ክፍፍል እንዲደረግ። ስለዚህ አሁን እነዚህ ነገሮች ነው እንግዲህ አስተርቀናን ሰላስለን የኢትዮጵያን ተንሰይ የኢትዮጵያን ህልውና ምናስጠብቀው። ስለዚህ አሁን ይህ ኮሚሽን ምንድነው ተግባሩ? እንግዲህ ይህ ኮሚሽን ህገ መንግስቱ ከፈቀደለት ስልጣን ህገ መንግስቱ ከሰጠው አንድምታ ነው የቀዳ ለህዝቡ መልካም አስተዳደር ትሩፋቶችን የሚዘክር። እንግዲህ ይሄ የወሰን ማንነት አስመላሽ ኮሚቴ ፋይዳ የሌለው ስራ የሰራው ትልቁ ምንድነው በፖለቲካ ሴራ ውስጥ መተብተቡ ነው። አሁን ይህ ሀገራዊ ምክክር መድረክ ሲዘረጋ እንደኔ ምክክሩ ከምን መጀመር አለበት? ከድር እስከ ሀገር በሚል ብዙ ጊዜ እድሮች ናቸው የሀገር መሰረቶች ቤተሰብ ነው የሀገር መሰረት መጀመሪያው አጀንዳ የሚሆነው ለምን የትለ ቤተሰብ ላይ ነው የምንወያየው። ቤተሰብ ቁጭ ብለን ስለ ሀገራችን ማውራት አለብን እናቶቻችን አባቶቻችን ጋር። ከዛ የት እንሄዳለን? እድር ላይ ሰፈር ላይ ትምህርት ቤት ላይ አካባቢ ላይ ቀበሌ ላይ ወረዳ ላይ ዞን ላይ ክልል ላይ ፌደራል ላይ እንደ ሀገር ያኔ እንገስፋለን። ስለዚህ አሁንም የዚህ ኮሚሽን ስራ በእንጭጩ እንዳይቀጭ መንግስት ሶስት ነገሮችን ማድረግ አለበት ብያምናለሁ። አንደኛ እነዚህ ኮሚሽኖች ከማንኛውም የፖለቲካ ጣልቃ ገብነት ነፃ መሆናቸው መረጋገጥ መቻል አለባቸው። ሁለተኛ የኢትዮጵያዊነትን ህልው የኢትዮጵያዊነትን ካባ የለበሱ በዘር በመርሎ በሴራ ፖለቲካ ህሊናቸው ያላሽ መሆን መቻል አለበት። ሶስተኛው ደግሞ መንግስት በዚህ ኮሚሽን የሚወሰኑ ውሳኔዎችን ለማስፈጸም በሆደ ሰፊነት ይሰራል። እነዚህ ሶስት ነገሮች ከተተገበሩ ለምሳሌ ሶስት ነገሮችን ላንሳልህ። በኢትዮጵያ የታሪክ ወደኋላ ስናይ በጣም በርካታ ግፎች ተፈጽመዋል። ዛሬ በየባጃጁ በየሚኒባሱ የመንግስቱ ኃይለ ማርያምን ፎቶ ለጥፎ መሬ የሚል ህዝብ ምንድነው ዛሬ? ያን ዘመን ያን ግፍ ይቅርታ አድርገህለት እኮ ነው ዛሬ መሬ የምትለው። ስለዚህ የኢትዮጵያ ህዝብ ይቱን ያህል በደል ብትበድለው ይቅር የሚል ልቦና አለው። ስለዚህ ትልቁ ነገር ምንድነው እኛ ከማን መማር አለብን? ከጎረቤታችን ኤርትራ መማር አለብን፣ ከኡጋንዳ ከሴኔጋል መማር አለብን። እነዚህ ሀገራት የዘውድን ወይም የሴራን ፖለቲካ አያራምዱ። ፍጹም ስተት ነው። በእነዚህ ሀገራት የዘርን ዋጋ አስከፍሏቸዋል። ለምሳሌ እነ አንጎላ፣ እነ ሩዋንዳ፣ እነ ሳውዝ አፍሪካ ይህ በአፓርታይድ የፖለቲካ ሪዮት አፍሪካ ትልቅ ጨለማ ውስጥ የገባችው ስፔሻሊ ሳውዝ አፍሪካ በዚህ የፖለቲካ ምንጋጋ ውስጥ ገብታ ነው። ስለዚህ እንደ ኬንያ፣ እንደ ሶቪየት ዩኒየን፣ እንደ ራሻ፣ እንደ ዩጎዝላቪያ ሳንጠፋ ራሳችን ማንነታችን የምናስጠብቀው ምንድነው? ይሄን ትልቁን የመወያያ ርዕስ ስፔሻሊ እርቀ ሰላም ሲባል መጀመሪያ ሰው
ከራሱ ጋር ከፈጣሪው ጋር መታረቅ መቻል አለበት። ስለዚህ ይሄ እንዳይከሽፍ ምን መደረግ አለበት? እነዚህ ኑባሪዎች መሰራት መቻል አለባቸው። በርግጠኝነት ይሄ ርቀ ሰላሙ ሀገራዊ የመከክር ኮሚሽኑ ሲሰራ ግን በዘፈቀድ አይደለም። ምን የሚል እምነት አለ ይመስለ እንዳድዋ እንደ ነጻነታችን ባል ሁላችንም ኢትዮጵያዎች አምጠን የምንወልደው የነጻነት ቀን መፍጠር መቻል አለብን። አለበለዚያ ግን ኢትዮጵያ መጽሐፍ ቅዱስ ብቻ ስሟ እየተወሳ ይኖራል፣ እኛ ግን ለዘላለም እንጠፋለን። ስለዚህ ያ እንዳይሆን ምንድነው ማድረግ መቻል አለብን? ስጋችን በሶስት ቀን ውስጥ ነው የሚበሰብስ። ደልቶን ኖርንም ካልን ከ65 ዓመት በላይ አልኖርን። ግን ለዚህ አጭር ጊዜ እየተናከስን እየተባላን 100 ዓመት አንኖርም። ግን ከ100 ዓመት የሚሻገር ግፍና ሴራ እየሰራን ኢትዮጵያን ከከፍቷ ከማሟ ዝቅ ማድረግ ይሄ የታሪክ አደራን ወደ ጎን መተው አባቶች ለዚች ሀገር የቆሰሉላትን የሞቱላትን መስዋዕትነት መዘንጋት ነው። ስለዚህ እንደ ሀገር እንኖር ከተባለ እንረዳዳ። ማንም ከማንም አይበልጥ፣ ማንም ከማንም አይበልጥ። ኦሮሞ ቢነሳ፣ አማራ ቢነሳ፣ ትግሬ ቢነሳ፣ ጉራጌ በኢትዮጵያነት ልብ ነው የሚነሳው። ነገር ግን እኔ ይበልጣለሁ የሚል የተረኝነት እሳቤ አሁንም ካለ እመነኝ እንጠፋፋለን እንጂ የማንም ብሔር ጎልቶ በኢትዮጵያ ላይ ወጣም። ሁሉም ግን ማቀንቀን ያለበት የኢትዮጵያዊነትን እሳቤ ነው። አማራው ቢነሳ ውስጡ ላይ የኢትዮጵያዊነት ተስፋ ሰንቆ ነው። ማንም ኦሮሞ ቢነሳ የኢትዮጵያዊነትን ተስፋ ሰንቆ ነው። ነገር ግን ኢትዮጵያን ልክ እንደወጣህባት ማህፀን እየረገጥክ ክልሌን ማንነቴን እኔ የመጣውበትን ከፍ አደርጋለሁ ካል አናድግም። ስለዚህ ይሄ የብሔራዊ ምክክር ኮሚሽን ከመደረጉ በፊት ለአንድ ቀን የኔን ሳቤ ነው እንግዲህ ኤክስፖዝ ማር ለአንድ ቀን ትምህርት ተዘግቶ ስራ ተዘግቶ ቁመን ይህ የምክክር መድረክ በይፋ መጀመሩንና ልክ እንዳድዋም የነጻነት የአንድነት የይቅርታ ቀናችን አድርገን ልክ በልባችን ውስጥ የይቅርታ ሐውልት እንደምንተክል ሁሉ ቁመን ልናስበው ይገባል እንጂ በዘፈቀደ ተቋቁሟል ተብለ ጉራጌ ክልል ሂድና ተዋይ፣ ኦሮሚያ ክልል ሂድና ተዋይ አትለውም። ቁጭ ብለን መነጋገር መስከን መቻል አለብን። እንደዛ ከሆነ ሳውዝ አፍሪካ ላይ ውጤት አመጣል፣ አንጎላ ላይ ውጤት አመጣል፣ ሩዋንዳ ላይ ውጤት አመጣል፣ ኢትዮጵያ ላይም ውጤት የማያመጣበት ነገር የለም። ስለዚህ ይሄን እድል አሁንም ልክ ህዝብ የወለዳቸው አብዮቶች ህዝብን ቅርጥፍ አድርገው የበሉ ታሪኮች እንዳሉ አሁንም ለኔ ይህ ሀገራዊ ኮሚሽን እርቁ ሰላሙ ትልቅ የታሪክ አጋጣሚ ነው። ተጠቅመንበት ማለፍ አለብን የሚል እንደታለኝ ያነሳው ነበር። ጨረስክ? ቀድም ያነሳው ከስለ ጉራጌ አውርተህ ነበርና ጉራጌም እንደ ክልል ጥያቄ አንስቷልና ብዙ ጊዜ ሁላችንም አሁን ጉራጌ ሌለበት የኢትዮጵያ ክልልም አገርም ማግኘት በጣም ከባድ ይመስላል። ምክንያቱም ጉራጌ ውስጥ የኢትዮጵያዊነት መንፈስ ነው ያለው። መስራት፣ ሀገር መገንባት፣ ማደግ፣ ንግድ፣ ብልፋት፣ ጥረት ነው ጉራጌ ሲባል ሁሉ ማይምሮ ውስጥ የሚመጣው እና ይሄ ጥያቄ መምጣቱ ትንሽ እንደው አስደነግጥም ወይ ተገፋ ምን አለ መሰለ። እንደውም ፍትህ መጽሔት ላይ ያሁኑ ሳምንት በደንብ አትተውታል። አሁን አንዳንዴ ይህን ሳቢ ውስጥ ይሄ ምናልባት ሆን ተብሎ ያለ ሴራ ከሆነ ኖ ይሄ በቀደምት ይገባኛል ጥያቄ ውስጥ ተይዞ የነበረ ጉዳይ ነው። አንዴ ቡማርጎ የወጣ ጥያቄ አይደለም። ይሄ ምንድነው እንግዲህ መገፋትን ያመጣው ጣጣ እኮ። ቀጣይ ደግሞ ለወሎ ህዝብ አጀንዳ ይስጡታል፣ ወሎ ክልል ሆናለሁ ይላል። አይ አንዳንዴ ምን አለ መሰለ የዘውግ የኢትኒክ ፌደራሊዝም ኢትዮጵያን ያደበዝዛታል የሚሉት ምሁራኖች ወዶ አይደለም። በክልል ውስጥ ስትበጣጠስ የኢትዮጵያ ሴት የኢትዮጵያ ማንነት እየደበዘዘ ይመጣል። ክልል መሆኑ አንድ ጥቅም አለው። በጀት ሲበጀት የሰው ኃይል የስራ እድል ሊፈጠር ይችላል። ለክልሉ በጀት መሰረተ ልማቶች ይሟላል። ግን እንደ ኢትዮጵያ እንደ ሴት ስናይ ደግሞ ሀገርን ወደኋላ ያስቀራል። የኢትዮጵያን ህዝብ ሁለንተናዊ እድገት ታስተዳድር ልክ
በአራስ ሰዓት ውስጥ የሚያቆጠቁጥን የክልልነት ጥያቄ ታስተናገድ። የሲዳማ ህዝብ እኮ ክልል ለመሆን በርካታ ዋጋ ተከፍሏል። ስለዚህ አሁንም ይሄ ጉራጌ የጉራጌ ህዝብ የክልልነት ጥያቄ ሲያነሳ ባንድ ቀን ወይም በአራስ ሰዓት የተነሳ ጥያቄ አይደለም። ለኢትዮጵያ የኢኮኖሚ እድገት ፒራሚድ ወይም ምሰሶ የሆነው ጉራጌ ነው። ጉራጌ የሌለበት ንግድ ውጤታማ አይሆንም። እስከሚባል ባህል ነው፣ ስራ ባህል ነው፣ ስራ ባህል ነው። ለምሳሌ አውራምባ ማህበረሰብ ስራ ባህል አይናቅም። በኢትዮጵያ ታሪክ ደግሞ ኢትዮጵያን በንግድ በማህበራዊ በሴት ከፍ አድርጎ ከተማን በማንቃት ከፍ አድርጎ ለዛሬ እድገት ያበቃ ጉራጌ ነው። አዲስ አበባ ዙርስኪ መርካቶ ውስጥ ነኝ ይባሉ ሱቆችን ይጉራጌ ናቸው። ቦሌ ብትሄድ ሁሉም 22 ብትሄድ ሁሉ ክፍለ ሀገርም ናዝሬት ሳሽ። ዛሬ ግን አመለካከታችን ምን ነው? ባህር ዳር ብትሄድ ጎንደር ብትሄድ ራሴ አንዳንዴ በጣም ያው እኔም ፊልም ኢንዱስትሪ ውስጥ ሙያው ላይ ነው ያለሁበት ብዙ ጊዜ እንደዚህ የፊልም ካስት የሚያደርጉ ሰዎች ለጉራጌ ህዝብ የሚሰጡት ክብር ጉራጌን ገብጋባ ነጋዴ አድርገ ጉራጌን ሌባ አድርገ ጉራጌ ማለት በሚናገረው ቋንቋ ባንደበቱ እንዲቀለድበት የሚደረግ ሴራ በጣም ነው ያይገባል። አለማወቅ ነው። ስለዚህ አሁንም እኔም እንዳንድ የፊልም ባለሙያ እንደ ቲያትር አዘጋጅ ይሄን ነገር ወስዷለው ነው። እንዳውም እኔ ኢትዮጵያ ውስጥ በርግጥ ሁሉም በሄር ይተጋል ይሰራል ይለፋል፣ ግን ጉራጌ ደሞ ራሱን በራሱ ያስከበረ በስራ ሌላ በዘር በመኩራራት ምናምን ሳይሆን በስራ ራሱን ያስከበረ ብሄር ነው ብዬ ነው እኔ እንደው ጉራጌን ማከብረውም ማደንቀውም። ሰርተውም ደሞ ተለውጠዋል። ብዙ ሰዎች ብዙ ንግድ መስርተው ክሬት አድርገው፣ ግን ይሄንን ማህበረሰብ መግፋት ደሞ እንደው ከባድ ነው። የቁጣባ ይሄን ዶክተር አብይ ይሄንን በፊት በርግጥ በባለፈው ስርዓትም ጉራጌ ብዙ ተገፍቷል በወያኔ ጊዜ በነበረው። ለዛ ነው ልክ ለምሳሌ አሜሪካን ሀገር ውስጥ ስትኖር ግሪን ካርድ የሚባላል የመኖር መብት ይሰጣል፣ ግን በዲሞክራሲ ትሩፋት ላይ አትሳተፍም ትኖራለህ። አሁንም አንዳንድ ክልሎች እንደዚህ የተደረጉ ነው ያሉ። ልክ በአገራችን ውስጥ በግሪን ካርድ እየኖርን እኮ መብታችን ሳይከበር ማለት ነው። ኢትዮጵያ እንግዲህ በኢትዮጵያ ውስጥ እየኖርክ በግሪን ካርድ ትኖራለህ ዳት ማስ ሰባይና ዲሞክራሲ መብት ሳይከበርልህ ማለት ነው። ስለዚህ የጉራጌ ህዝብ ያነሳው ፍትሃዊ የሆነ ጥያቄ ነው። ለምን ባደገበት በተወለደበት ባቀናው ቀዬ ላይ መጤ እየተባለሉ ምን ያደርግ? ስለዚህ ይሄ እንዳውም እኮ በባለፈው ስርዓት ብዙ አዲስ አበባ ውስጥ እንዳው ብዙ ጫማ ነጋዴ ቆዳ ምርት የሚሰሩ ብዙ ነጋዴዎች ነበሩና በጣም ሀብታሞች ነበሩ። የሀገሩን ኢትዮጵያን በጣም የሚጠቅሙ ነጋዴዎች ነበሩና እነዚህ ነጋዴዎች ምን ተደረጉ? የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ከቻይና ጋር በነበራቸው ግንኙነት ተስማምተው የቻይና ቃ ወደ አዲስ አበባ እንዲገባ አደረጉና እነዚህ በርካታ የቆዳ ጫማ ይሄ በጥሬ ቆዳ የሚሰሩ ጫማዎች በጣም አሪፍ ጫማዎች ነበሩ። ብዙ ንግዶች በሀገር ውስጥ ምርት ይሰሩ ነበርና የቻይና ቃ ሲገባ እነዛ ምርቶች እንዳሉ ነው የወደሙት። እነዛ ነጋዴዎች እንዳል ባለ ዕዳ ነው የሆኑት። ቤታቸውን በባንክ ዕዳ ሁሉ አስይዘው እስኪከስሩ ድረስ ይሄ መንግስት ነው እንግዲህ እንደዚህ ያደረገው። እንግዲህ የሀገርህን ዜጋ በድለ የሀገርህን ነጋዴ በድለ ከቻይና ጋር ተስማምተ እነዚህ ነጋዴዎች እንዲወድቁ የተደረገበት ሴራ ነበረ። ብዙዎቹ በጣም ደህይተዋል። ይሄ መንግስት ደግሞ አሁንም ያን ከደገመ ያልከውን ቅድም ያልከው ነው የርቅ ኮሚሽኑ ላይ እንዳወራ ነው። ምክንያቱም እነዚህ ነገሮች ካልደገፈን ሁሉም ነጋዴ የኦሮሞም ነጋዴ አለ የትግራይም ነጋዴ አለ ብዙ ነጋዴዎች አሉ የጉራጌ እንደ ባህል አድርጎ እየሰራው ቢሆንም እና ይሄ ነገር ቢታሰብበት አሁንም እየተገፉ ከሆነ በሚገርም ሁኔታ እዚህ ጋር እንደው ለኢትዮጵያ ነጋዴዎች አስምሬ መናገር የምፈልገው ነገር ምንድን ነው? ሀገር ያለ ህዝብ ባዶ ነች። ነጋዴ አትርፎ ሚሊዮነር ቢሆን ሀብቱ ቢትረፈረፍ ከድሃ መቀነት በሚፈታ ገንዘብ ነው። አንዳንዴ ለምንድን ነው ይህን ችግር ተጋግዘን ማለፍ ያቃተ? እውነታውን ለኢትዮጵያ ህዝብ ድንጋይ ጠርቦ እንጨት ተሸክሞ ለሚያድር ህዝብ ይሄ የኑሮ ውድነት ከመርዝ የገዘፈ የኑሮ ውድነት ተሸከም ማለት ለኢትዮጵያ ህዝብ ግን ይገባዋል? ይሄን የሚያደርጉት አንዳንድ ስግብግብ ነጋዴ
ከሙሰኛ ባለስልጣናት ጋር በመቀናጀት ነው። መንግስት ብዙ ሺ ሌትር ዘይቶች መካዘን ውስጥ ተገኙ። ለህዝቡ የሚከፋፈል መቼ ነው? ስለዚህ አሁንም ትልቁ የመንግስት ቁልቁለትና ነገ ስርቻው ውስጥ የሚከተው ነገ አንቆ የሚይዘው ከድት ወደ ማጡ ያለውን ጉዞ ያፋጠረው ምንድነው? የዳህነት ረታ ተጭኖ ያዘ የኑሮ ውድነት መቀረፍ መቻል አለበት። እንደው በጦርነት በራብ የተሰደዱትን ትተን ከተማ ላይ ያሉትን ብቻ እንድረስላቸው ከተባለኩ ቁስ በልተ ምሳሳት ደግም ራትንም ልብላ ልብላ ጧት ይሻላል ምትልበት ጊዜ ላይ ነው። ስለዚህ እባካችሁ ነጋዴዎች ይሄን ጊዜ ተጋግዘን እንለፈው። ባለስልጣኖች ምን ልለፈው? 100 ብር ማትረፍ ካለብን እስኪ ለጊዜው 25 ብር ብቻ እናትረፍ። እንደዚህ ከሆነ ግን ትልቋን ኢትዮጵያ እናሻግራታለን። ብትከብርም ግን የት ሀገር ኑረህ ነው ሀፍትን የምትጠቀምበት? ስለዚህ ሁሉም ባገር ያምራል፣ ሁሉም ባገር ይኮራል። ስለዚህ ተጋግዘን ኢትዮጵያችን ወደ ከፍታ እናሻግር የሚል አጽንኦት ሰጥቼ የዛሬውን ንግግሬን እቋጫለሁ። እጅግ በጣም አመሰግናለሁ። ሱቤ እኔም አመሰግናለሁ። ቴንክ ዩ ክብረት ይስጥልኝ።